ኢትዮጵያውያን ዳስፖራዎች በዚያ አጋጣሚ ለሀገራቸው አንድነት ለሀገራቸው ነጻነት ለሀገራቸው እኩልነት ከመያደርጉት ተጋድሎ ጎን ለጎን አሁን መንግስት ባደረገው ጥሪ መሰረት 1 ሚሊዮን ዳስፖራዎች አንድ ጊዜ ወደ ሀገራቸው ቢመጡ በአለም ላይ ሊፈጥሩ የሚችሉትን ተጽዕኖ የሚያሳይ የኢኮኖሚ ተጽዕኖ የፖለቲካ ተጽዕኖ እንዲሁም በቀጥታ በጦርነቱ ጉዳት የደረሰባቸው ወገኖች በመደገፍ የሀገሪቱን ኢኮኖሚ በማነቃቃት ያላቸውን እውቀት ያላቸውን ልምድ ያላቸውን የሚዲያ ኃይል ጭምር በመጠቀም በአለም ላይ ያለውን የኃይል ሚዛን በማስተካከል ለሌሎች አፍሪካውያን መልእክትን በማስተላለፍ ከፍተኛ ትርጉም ሊኖረው ስለሚችል መንግስት ያደረገውን ጥሪ ተቀብለው በሰሜን አሜሪካ በካናዳ በአውስትራሊያ በደቡብ አፍሪካ በተለያዩ የአረብ ሀገራት በእንግሊዝ የሚገኙ ኢትዮጵያውያን ተነቃንቀው ወደ ሀገራቸው እንዲመጡና በድጋሜ በጽኑ የአንድነት መሰረት ላይ የማቆሙን ታሪክ እንዲሰሩ እነም በዚያ አጋጣሚ ጥሪን አስተላልፋለሁ። ፎራው ትልቅ ንቅናቄ እንዳደረገና የጠቅላይ ሚኒስትራችንን ጥሪ እንደተቀበለ በተለያየ ሰልፍ ደግሞ ኢትዮጵያን ምንነትና ኢትዮጵያን ሀቅ ውጭ ባሉ ሀገራት በተለያየ ሰልፍ እያስተላለፈና እያሳየ እንደሆነ በግልጽኛ እናቀዋለን። ሀገር ስትኖር ነው ሁሉ ነገር የሚኖረው። ሰው ለሀገራቸው በጀመሩት አግባብ ከግብ ማድረስና ኢትዮጵያን ማልማት የሰላም ቀጠና ማድረግ ኡነታውን ማሳወቅ ስለሚጠበቅ ጥሪውን ተቀብለው የሚገባውን ከነሱ የሚጠበቀውን ነገር ማድረግ እንደሚገባቸው ነው የሚታየ። በአንድ ሚሊዮን ሊሆን የሚችል ኃይል ወደ ሀገሪቱ ኢንቫይት አድርገዋል እንዲገባ ጠይቀዋል። ይህን ጥያቄ መመለስ መቻል አለበት። ህዝቡን ወገኑን ሀገሩን ማበረታታት መቻል አለበት። ምናልባት ከጦርነት ጋር ተያይዞ የመጣው ከፍተኛ የኢኮኖሚ ክራይሲስ ወይም ቀውስ ሊገጥመን ይችላል። ምንም ጥርጥር የለውም። የተፈናቀለ ህዝብ አለ፣ በጅምላ የተቃጠለ ንብረት አለ፣ የወደመ ሀብት አለ፣ የጠፋ አምራች ኃይል አለ። ስለዚህ ሊከሰት የሚችለውን ኢኮኖሚያዊ ቀውስ ተረባርቦ ይህ ኃይል ይች ሀገር ጠላት በፈለጋባት ባንዳዎች በፈለጉበት መንገድ እንዳትሄድ ወድቃ የሀገር መሳለቂያ የቅኝ ገዢዎች መሳለቂያ እንዳትሆን የቅኝ ገዢዎችን ፍላጎት ማምከን የሚችለው ይሄ ዲያስፖራ ሀገር ውስጥ ካለው ወገኑና ህዝቡ ጋር ተረባርቦ በመስራት በሁሉም ዘርፍ ከፍተኛ እንቅስቃሴ በማድረግ ማሸነፍ መቻል አለበት።